ተመልክቷል ወላጆች ኮምፕሊት ልጆቻቸውን ተተዋቸዋል ግን ውጤቱን ደሞ እየተመልከተነው ነው ትምርት ቤቶች ውስጥ ቆ ኢቨን የትምርት ቤት መለያ ልብሳቸው ሁሉ የገብረሰላማያን ባንዲራ ያለበትን ትምርት ቤቶች ያያየን ነው ስለዚህ በይፋ እየተሰራ ነው ማለት ነው ምስፈረም ይፈልጋውን እግዚአብሔር የሚቃወመው ነገር ወን ማድረግ ነው የጸር ክርስቶስ ዘመቻው ዋነኛ ዓላማ ይሄ ስለሆነ ማለት ነው በጠኝና 10 አመት ልጅ ወጣ እንደዛ አይነት ባህሪ ስታንጸባርቅ ወላጆቹ ቤት ናቸው እርግጠኛ ነኝ ወላጆች ያሉበት ቤት ሱን ያ ነገር እየተሰራው አይቀለል አርጉት እየተባለ እየተለማመደ መጣና አንድ ትምርት ቤት ሁለት ትምርት ቤት ይገባል አሁን አብዛኞቹ ትምርት ቤቶች እንደዛ አይነት ዩኒፎርምን ፕሮሞት ያደረጉ ነው ወጣቶች በቲክቶክ ላይ በሶሻል ሚዲያ ላይ አክት የሚያደርጉበት መንገድ ቶሌላውን ቁጭ ብለው ፊታቸው ላይ ያለው ኤክስፕሬሽን የዝሙት ነው ሰው የሚያርማው እንዴ ወደ ፈጣሪው የሚመለሰው መንገድ ትቶ ተቃራኒ ነው መንገድ የሚመርጥ ከሆነ አደጋ ነው መጀመሪያ እስኪ ችግሩ መኖሩ ብቻ አይደለም በጣም የገዘፈ መሆኑን አምናን እንቀበል አሁን ብዙዎቹ ቤተሰቦች ልጆቻቸው ምን አይነት ዓለም ውስጥ እንዳሉ አያውቁም አብዛኛው ወጣት እልም ያለ ማህበራዊ ቀውስ ውስጥ ገብቷል ከግብረሰዶማዊነት ጋር ተያያዘ ኢትዮጵያ ውስጥ የግብረሰዶማዊነት አርማ ያለበትን ዩኒፎርም ያለበሱ ነው ነገ ቤት መጥቶ ቢጃማህም በዛ አይነት ዩኒፎርም እንዲሰራልህ ነው ወይ የምትጠብቀው ብዙዎቻችን በእምነታችን መላላት ዋጋ እየከፈልን እንዳለ ነው የሚሰማኝ አላህ እግዚአብሔር ይመስገን ረቢ እንዴት ነህ ሁሉ ሰላም አላህ እግዚአብሔር ይመስገን እግዚአብሔር ይመስገን እንግዲህ የዛሬ ፕሮግራማችን ከመጀመራችን በፊት ስለ ረቡን ዩቲዩብ ግድ ነው አዲስ ሚዲያ እንደመሆኑ ፕሮሞሽን መስራቱ ተገቢ ስለሆነ ልክ እንደ ሀሌታና እንደ ዘመን ዩቲዩብ ሁሉ የሀሌታና የዘመን ዩቲዩብ ተከታዮች ረቡን ዩቲዩብንም ሰብስክራይብ በማድረግ እንዲሁም ላይክ እና ሼር እንዲሁም ደግሞ ሐሳባቸውን በሳጥን መስጫው ሳቱንስ በማስቀመጥ ቤተሰብ እንዲሆኑ ማሳወስ እንፈልጋለን ደጋግመን ተናግረናል ረቡኒ ላይ በተለይ ትውልድ የሚያነቃ ወቅቱን የተጠበቀ መረጃዎች በተከታታይ ስለሚለቀቁ እነዛ መረጃዎች ደግሞ ብዙዎቹ ጋር ማዳረስ ግድ ይላልና ያው እንደተለመደው ረቡኒን ሰብስክራይብ ላይክ ሼር ኮሜንት አድርጉ ማለት እንፈልጋለን ያ በተለይ በጣም በርካታ ስራዎች እየመጡ ነው ያሉት ስለዚህ ውድ ተመልካቾቻችን የረቡኒ ዩቲዩብ ቤተሰብ እንዲሆኑ ለማሳሰብ እንወዳለን ማለት ነው ወደ ዛሬው ፕሮግራማችን ስንመጣ እንግዲህ የዛሬው ፕሮግራማችን መነሻ የሆነን አንድ ወጣት የላከልን መረጃ ነውና ያ መረጃ ምንድነው ግብረሰዶማዊነቱ ያለበትን ሌቭል በጣም ግብረሰዶማዊነት እየተስፋፋ መምጣቱን በኢትዮጵያ ውስጥ የሚያመላክትና በተለይ ደግሞ ባላየ ነው አንቅጣጫ እንድናይ መንገድ የሆነን መረጃ የሰጠን ወጣት ነው። ይሄ ወጣት እንግዲህ ያው ማንነቱን በደንብ ሊገልጽልን ፈቃደኛ አይደለም ነገር ግን የሰጠን መረጃ በጣም አስገራሚ ነው። ሰዎች በተለያየ ምክንያት መፍትሄ ይፈልጋው ወደሱ እንደሚደውሉለትና የሚደውሉለትም ደግሞ ግብረሰዶማዊነት ህይወት ውስጥ ያሉ እንደሆኑ ከዛ መውጫ መንገድ እንደሚፈልጉ እና እሱ መፍቴ ሊሰጣቸው እንዳልቻለም ጀምር ነግሮኛል ማለት ነው። በጣም ረዘም ላለ ሰዓት ነው በስልክ ቆይታ ያደረግነው ከዚህ ግለሰብ ጋራ ነገር ግን ለተመልካች ይመጥናል ብለን እናስበው ነው የተወሰነ ደቂቃ እስቲ ሰምተን እንመለስ። ልካው እነሱ ንጻናት ነው የሚያስተምሩ ምናምን አካል እንዳለው አርገው ነው የሚያዩት ግን አይደለም። እነሱ አሁን እኛ ጋር በጣም ብዙም ይደውሉልኛል እኔ ጋር ከዚህ ሱ ሳውጣን የሚሉ እስቲል ከ18 17 16 አመት ድረስ ማለት ነው እና እንዴት ሆናችሁ ምናምን ማለት እንደዚህ በቃ እንዴት ጀመራችሁ ምናምን ብዬ ጠይቃለሁ። ያው ትልቅ ሰው ሁኘ ነው ማናገራቸው በዚህ ድምጽ የምናምን አይደለም በቃ እንደ ትልቅ ሰው ሁኘ ነው ማወራቸው እና ሲነግሩህ ማለት ነው በት አሁን እኔ እንደንትን ማቀርበው ምንድነው የሆነ በቃ መንፈሳዊ ትምህርት ያስፈልጋችኋል ነው እንጂ አሁን የህግም ስለወጣ ስላልወጣ አይደለም። እንደሰማው ነው እንግዲህ ወርቅ በጣም ከባድ ነገር ነው በተለይ ደግሞ ወደዚህ ግለሰብ የሚደውሉት ሰዎች በጣም ወጣት ልጆች ታዳጊ ወጣቶች ከ15 አመት እስከ 18 አመት ያሉ ታዳጊ ወጣቶች እንደሆኑ ገልጾልኛል። በጣም በርካታ ልጆችም እንደሆኑ ገልጾልኛልና ይሄ እድሜ ክልል ላይ ያሉ ወጣቶች እንደዚህ አይነት ህይወት ውስጥ በጣም ብዙ ያለፉ እንደሆነ ነው በጣም የነገረኝ መረጃ ላይ ያለው ነገርና
بزي قدي لا يمنع الصعب عليه. النالك هو شجرو كم شو بزي ولاي مصفاتو كل سنة. تلقو شجر جن من النا وما جمر ياو شجرو منورو نامنا ما كبر ولاي ناو. نام بزوج جاتشين. بتي رجع جامي برنامج سر على النا لين جام. إني ناو قبل سرعة نتصفاف نام تلالة. ياو سوي سامانا. The next time نعم نكا. نتنا ميونا بات. سلازي ما جمر ياو اسكي شجرو منورو منورو بشارلا. بات عمي جزفها منورو نامنا نكبر. وصاتشين. مجمع مرة شجر منورون ستامنا نوار له وده مفتيه ومتيره نعم شجر مالك يا مفتيه كمش برسنت نوي بالا لا لا سو مجمع مرة شجر منورون هبرت سو بدم بير ردا بدم ألترى دام يالكم يا الله جن مرة ده بالا بن متن ترى سنا لبي على سبم على جم متم هنا نمل هلا من دناو بزوج شل جوج بس زينة هيوتوس تجابتو ما هبارك هيوتوس تجابتو فسوا ما يكو بيتسوى تشارلو. لجوا تشارلو من الدهون كوانا ما يكو بيتسوى تشارلو. أنا نوتشو عندهم كتجر لس أبوها لانو. شوك تسيارو كم تملك تاو. سلالي لازم نو. لس كلس لجوا تشارلو يتنداميولو كنا ما جا نداميولو بمن يتم يتوسط نداميولو. سانسالج لأن كتاتلي قبل مي بالهم لزانو. عم بزوج شو بيتسوى لجوا تشارلو من أين تعلم مستندلو أيكم. أبزانيو واتات. اللي ميعلم هاوريك أوصوت تجابتوال كجبر سرومين تجابت هي هذا نام زيجا كرساتشين كاسلاميرم ماست هوسو من دنو كويت يالا عند الدكتور سو يوم أنطونيوسن كلام الرسيا يهونا برهنا دكتور سو يوم زلاين غريه وادم توم ميسارا يكمنا بالمويان دهون يتوه كان نا عندك كلام الرسيا من دنو نالو وده أواسا هيدو يمنت من النوم صفر علينا، بحالا ممهرو إمنا ما باسترو واتو، بند زينة الرسول لاي، ما براري أي ساترنا، عند زينة منفس يلا باتش سووي شيء، بفسو ميال تتبقى كل جوش يروتو ورا قادا جابونه علىو، أنا it was shocking، بتأم مياس دنا جت أنا قرنا برني علىو، كذا بحالا يا تمهرت، زابو تلاي مسات أو تمرت كلك أو بحالا الجوشم personally لنا نقرأش وما كرنا عليه، أمي قرنا أبدا يوم شو الجوش ب منفسي هيو تاتشو تلك بوتها ميسات تاتشو سوى تلك جونوري تاجينوت. إيه مياساين ولا جوتشن الجوتشي يتوى وقارن لمارتن. عند بيت ينور الجوتشن أنا ناكاتشو. قبل توالا لا. النزا سوى لا لا سوى كما في تيزو ميما تو سوى شناتشو. قل الجوتشاتشو أنا أكواتشو. سالتي ولا جوتشن الجوتش بمن هال درجة يتوى وقارن لميلو عندن يونو. كدم دالكو ليلو شجرو مجمر عمنا النكابل. شجر ما نورون إنه كذا ولا نو ودم فتيه لنير من شلونا يزين وقت قال سمتان وقال غريب زوج شو مهبريك أوصل لونه نو سجاي ده وقالوا مفتيه مفعل قال لنا يالوت سيجاو يا ساسا كان يمسلو لكن دوها مالتنا موت عطونا ميك عبد أزيك أجن عند نجر بنان نزاتر ده سيلين يال ربي مكني عطهم أهون بثلا إني أبغى لنا بتزمل لا يالو الجوج أهون كدم دمي أشون كل سهلة ولا كسر أمس كسر سمنت أرجعني أرمينو أرجعني أرمي هلو نقدر برا ساتشنا ما وصلنا من فلق بات أرمينو أصلا بشار الله مود فلكتشيشن بنا ميتا يبتناو نا هي دبي بتأم أرجعني أرمي سلونا بدل كاكيلي يازي كبال سلازي بزي زمل لا يالو بزي أرمي رينجوس يالو الجوج كرم بلو كان برو تلو دقاسي نزازر بتأم قابلة أنا يا قابلة من صفا بفتينا برو تلودنا أون يالو تولد أتيتيودك سماين نامدري راراكال الزنياو تولد لاي بنيجيتيف سير نمط الملكة تاو الزنياو تولد لاي جن يتشالا عون تاوي ما ننت نبرة إيه ننجاب من النعمة تاو بارو تناجروش بدم لمرمر يجاب بالي هن ما مرمر كل شال عندنا وده مفتيو مهدان شلون يا بتلاقي نحن سهوا بتام جنريشنال جاب بال عون يتولد كفتة تال عون بالو تولدنا دعمو كذي كلام لوكان لو تولد دعارة مالتنا، even أهو 90 سنة 2000 لا يعلو سلمو الجوتشن استملكة، بزت أنا وشوالوت، أتري سرعة الله شو، يلام هي نورم هي مدنو بحال السيت وق بدم بيا ما أكبر ما أكبر سبون دمو respect يا مارج يا ما أكبر يا ما تازة زينت تنال، إنهم بولت شو شو لا يعلو تنت جن استملكة هدا جوت أتوشن. بتعم كبانو بتلاقي دمو بس يبتها دقي وتعطينا تجيزي لاي مياقات مفتنا وتشند إن أنا سافر لقال له إني أبري بس يبتها دقي وتعطينا
እድሜ ላይ ያሉ ልጆች አሏቸው ወላጆች በደንብ ይሄን ነገር አንደርስታንድ ያደርጋሉ ብዬ አስባለሁ ወይ ደሞ ሙሉ ጊዜም ጥያቄ ነው የሚሆንባቸው ብዬ ደሞ አስባለሁ በጣም ከባድ እድሜ ነው ይሄ ከ13 አመት እስከ 18 እስከ 19 አመት ያለው ጊዜ ህፃናትም አይደሉም ከዛ ደሞ እንደ ወጣቶችም ደሞ አይደሉም እና በዚህ እድሜ ላይ የሚያጋጥመው የተለያየ ሳይኮሎጂካል ፋክተሮች ደሞ አሉ። ለምሳሌ አሁን በጣም ብዙ ነገሮችን አውቃለሁ ብለው የሚያስቡበት ታይም ነው። ብዙ አዳዲስ ነገሮችን መሞከር የሚፈልጉበት ጊዜ ነው። መፈላሰፍ ፍልስፍና ውስጥ የሚገቡበት ጊዜ ነው። የተለያየ የሙድ ስዊንግ ወይም ደግሞ የስሜት መለዋወጥ የሚያጋጥምበት ጊዜ ነው። ቶሎ ይደሰታሉ፣ ቶሎ ይከፋቸዋል፣ ቶሎ ይደበራሉ፣ ቶሎ እንደዛ አይነት ነገር ውስጥ ይገባሉ ማለት ነው። ስለዚህ አዳዲስ ነገሮች መሞከር ይፈልጋሉ። ፒር ፕሬሸር የምንለው ወይም ደግሞ ይሄ የአቻ ግፊት የሚባለው ነገር በጣም በከፍተኛ ሁኔታ ያለበት ነው። ስለዚህ የጓደኞቻቸው ግፊቶች አሉ። ከዛ ውጪ ዲፕሬሽን አለው ብዙ ጊዜ ታዳጊ ወጣቶች ላይ የሚስተዋል ነገር ነው ይሄ። እና ይሄ መደበር ድባቴ የሚባለው ነገር ማለት ነው። እና እነዚህ ሁሉ ነገሮች በቃ ስለ ህይወት መጠየቅ የሚጀምሩበት ጊዜ ነው። የተለያዩ አዳዲስ ነገሮችን ዲስከቨር ማድረግ መሞከር የሚፈልጉበት ጊዜ ነው። የህይወታቸውን ትልልቅ ውሳኔዎች ለመወሰን እድል የሚያገኙበትና ስለ ፊውቸር ህይወታቸው ስለ ነገ ህይወታቸው ማሰብ የሚጀምሩበት ጊዜ ነው። ይሄ የታዳጊ ወጣቶች ጊዜ ማለት ነውና በጣም በቃ ከወላጅ በላይ አዋቂ ነን የሚሉበት ጊዜ ነው። የወላጆች ኮንቨርሴሽን ሁላ ላይ ጥማቸው ይችላል ገባ። ስለዚህ በተለይ ደግሞ ከጓደኞቻቸው ውጪ ሌላ ሰው ጋር መቀራረብ ብዙ ላይ ፈልጉ ይችላሉ። በጣም ብዙ ሚስጥሮችን የሚይዙበት ጊዜ ነው። በጣም ብዙ ፕራይቬሲ የሚፈልጉበት ጊዜ ነው። ብዙ ነገር የማይናገሩበት ብዙ እርዳታ እንደሚፈልጉ የማይናገሩበት ጊዜ ነው እና እርዳታ እንደሚፈልጉም ብዙ የማያምኑበት ጊዜ ነው። ስለዚህ በዚህ አይነት ጊዜ ላይ በጣም ወላጆች ጥንቃቄ ሊያደርጉ ይገባል። አንደኛ መረዳት አለባቸው ልጆቻቸውን። ከዛ ውጪ ደግሞ ያው እንደተነገረን በጣም በግብረ ሰዶማዊነት ህይወት ውስጥ እየገቡ ነው ያሉት። ለምሳሌ እንደውም አንዱ ከነገረን ውስጥ በፊልም አይቶ እንደዚህ አይነት ህይወት ውስጥ የገባና በቃ እስቲ ልሞክረው ብሎ ከዛም በኋላ ፖርኖግራፊ ሳይቶችን ገብቶ ማየት ጀመረ። የሚያያቸው ፊልሞች እንደዚህ አይነት ናቸው፣ የግብረ ሰዶማዊነት ፊልሞች ቪዲዮዎች ናቸው ማለት ነው። ስለዚህ በቃ እንደዚህ አይነት ህይወት ውስጥ ገባ፣ መውጣት አይችልም፣ አልቻለም። ሰው በጣም ከባድ ውስብስብ ችግር ውስጥ ገብቷል ማለት ነው። ምናልባት የዚህ ልጅ ቤተሰቦች ልጃቸው በጣም ጨዋ እንደሆነ ነው የሚያስቡት፣ በጣም ስነ ስርዓት ያለው እንደሆነ ነው የሚያስቡት ማለት ነው። ግን በጓዳው ቤት ውስጥ ዘግቶ ያለው ደግሞ ላይፍ ሌላ ነው። ለዚህ እንደዚህ አይነት ከወላጆች ጋር ያለ ጋፕ በጣም እየተፈጠረ ያለበት ጊዜ ነው። በተለይ ደግሞ ይሄ አራት ማዕዘን ስልክ በጣም ሰዎችን እየወሰደ ያለ ነገር ነው። ሰዎችን ልጆችን እየወሰደብን ያለ ጉዳይ ነውና በተለይ ደግሞ በፊልሞች ውስጥ የሚፈጠር የሆነ አይነት ቶት አለ፣ የሆነ አይነት ሴም ቶት አለ። ለምሳሌ አሁን ተመሳሳይ ነገር የምንወስድ ከሆነ ተመሳሳይ ነገር ኮንሱም የምናደርግ ከሆነ ለምሳሌ አሁን እናንተ ሁሉ ጊዜ 2 ሰዓት ላይ ማታ ዜና የምናይ ከሆነ ተገናኝተን የምናወራው ስለ ዜናው ነው። በርካታ መረጃ ይኖረናል፣ በዛ ጉዳይ ነው በቃ ሁሉአችንም የሚሆነው ምናምን አይደል። ሰው ኮንሱም የሚያደርገውን ነገር ነው ያስገባውን ነገር ነው የሚያስወጣው አይደል። ስለዚህ ሁሉ ጊዜም ኢንፑት ይኖራል፣ ከዛ ደግሞ አውትፑት ይኖራል። አውትፑት አለ ማለት ኢንፑት አለ ማለት ነው መጀመሪያ። ስለዚህ የሚወጣ ነገር ካለ የገባ ነገር አለ ማለት ነው መጀመሪያ አይደል። ስለዚህ ይሄንን አንደርስታንድ ማድረግ ያስፈልጋል ብዬ አስባለሁ። አሁን በገለጽከው መልኩ አብዛኞቹ ጥፋቶች ከቴክኖሎጂ ጋር የተያዙ ናቸው። ቴክኖሎጂን ለበጎ መዋል ይቻላል በታደሉ ሀገሮች ውስጥ። እነኛ ደግሞ ገና ለቴክኖሎጂ አዲስ በሆኑ ሀገራት ውስጥ ደግሞ ቴክኖሎጂ የሚያመጣውን አሉታዊ ገጽታ እየተመለከትን ነው። አብዛኞቹ ልጆች አይተህ ከሆነ እንዳልከው ምስክርነትም ሲሰጡ በተለያየ አጋጣሚ በተለያየ መድረክ ላይ ምስክርነት ሲሰጡ ሰምተናል። እና ጓደኞቻቸውን አይተው ወይም ሰምተው ያንን መንገድ እንደተከተሉት ነው የምትመለከተው። አሁን ትልቁ ችግር ምንድን ነው? አብዛኞቹ ትምህርት ቤት ላይ እንዳልከው ተመሳሳይ የሆነ ቫይብ ነው ያለው። አብዛኞቹ ትምህርት ቤቶች ላይ ትምህርት ቤቶቹ በየትኛውም ያህል ሜትር ርቀት ላይ በየትኛውም ያህል ኪሎ ሜትር ርቀት ላይ ይሁን አብዛኞቹ ትምህርት ቤቶች ላይ እንደውም ሁሉም ላይ ማለት ትችላለህ ተመሳሳይ የሆነ አመለካከት፣ ተመሳሳይ የሆነ አስተያየት፣ ተመሳሳይ አይነት ቋንቋ ነው የምትሰማው በተማሪዎቹ መሀል ማለት ነው። ስለዚህ አንድ አይነት የሆነ ቫይብ እዚህ ትውልድ ላይ አርፎበታል ማለት ትችላለህ። ያው የምዕራባዊን ተጽዕኖ እንደሆነ በተደጋጋሚም ተብሏል፣ የሚታወቅም ነገር ነው። እንደውም
ميجرما عند جبات يايهونا برا World Economic Forum يعنى research سرّه بلو أو زوجو يناس سنغري أو ديسال العالمهم لا وتأسوهم لا يسارس لونا الناسو بفلقوت برا ساتشوما ميجرما على ميروت أون الناسو تنات سرّام بلو سنغري هلا تشايا سوستنا منا غير كاسف فاروس نعكروس أنو منا نميلو يهاجراتن هي social norm ما كايرناو سنغري يهاجراتن social norm أنت من بيتنا نانا متكايرناو يعني social norm ما تكايرناو كونا وتعطون دفلك ما كودات راتشيل منا ما جمرة كراسو تاوتو على كواهلو تاوتو على كامنا تو تاوتو على كزورة لم تفلكوا نعكري ما تشيل لها لناو cultural revolution ما كا يبهال أبيوت مفتر ما لناو سلزي أنصو يبهال أبيوت سم كمان أن تكاوتها ودم تفلق وقت أجلت مراو تجلال إيه دم تساقط ولا شوال ممكن يعطون يا وقت باقي حاجة راتنا موت أتو يساعي كارو ما لو وقت يشالو سويش ناتشون أي سويش إنغري بني حاجة لا زم ريسيرشين كام بتسارا بملو عالم لا بلما ميسمى موسيقى من دون بطل عالم يات لك الله كالله لو شنو موت أتو شامرو تكو تاترو يالله يا رابونا يا هيب هوبو يا موسيقى عالم نوارلا جابان استجابتوال، إيران جابتوال، ليلوش، يراساتشوا، باهل، يراساتشوا ما نتلاشوا، متلاشوا حاجات وداتو تشنقان، بزا، ما قبل توسطو، يانس أبى أركو علود، يا مرا يعنون عالمنا بموسيقى بيون مرتنا، سلذي الناس بموسيقى متوبنا، بفيلم متوبنا، سلذي وداتو تشنوا عدنا متشلو، لذا كاونتر يهونا. مغري بميودوت نغور الله يمطباچو بميودوت نغر سلامتو من يتقطاطرواچو سلازي ازي ما هاجر بميودوت نغر مملس اميتشالبتن منغر مفلق اماراچ يليلو مفتي نو بياسبالوين بغا وطاتش موسيقى يودالو موسيقى يودالو فيلم يودالو افيل غن انيا هاجر ميسرو فيلموچ منايتوچ ناچو انيا هاجر ميسرو موسيقاچ منايتوچ ناچو افال سلازي سلا راسو يينغركو اري ما فيت استاوسالو بتلي يغريك አስተምሮተንም የሚያስተምሩ መጻሕፍት በብዛት ኢትዮጵያ ውስጥ እንደነበሩ አስተውሳለሁ እና እነዛ መጻሕፎች ያነበበ የቀድሞ ተውልድ ያለው አመለካከት ያለው ዲሲፕሊን የተለየ ነው ምክንያቱም እነሱ ትክክለኛ ዋጋ ያላቸው ነገሮች ነበር ላይ ነበር የሚያስተምሩ ሞራል ምንድነው ግብረገብ ምንድነው የሚለው ነገር ላይ አድመተው ይሰሩ ነበር ግን አሁን አይፈልግም እነዛ ነገሮች ጠፍተው አሁን እነሱ የተኳቸው ነገሮች ስትመለከት ኮምፕሊትሊ ከማንነት የሚያወጣ ነው ገብቷል ስለዚህ መራባዩኑ ያው አጀንዳ ስላላቸው ነው ረጋግመን እንደምንለው አሚሰሩስ ያሳ አጀንዳቸው ገብቶናል ወይ ሲጋባ ከሆነ ለምትጠነቀቀው አይ እነሱ የመጡት በዚህ መንገር ስለሆነ ከማንነት ሊያወጡኝ ከባህሌ ሊያወጡኝ ስለዚህ ትክክለኛ ያልሆነ መንገር ላይ ሊጥሉኝ ስለሆነ መጠንቀቅ አለብኝ ብለህ መታሰበከው ሲጋባ ነው መጀመሪያ ምን ያህል ወጣት ገብቶታል ይሄ አሁን ታያለ በየመዝናኛው ቦታ ኢንተርናሽናል ትምህርት ቤቶች አካባቢ ሌላ አካባቢ ላይ የሚደረገው ነገር ስትመለከት ደነግጣለ ቀደም አንተ ያነሳው መግቢያ ላይ ያለ ቀድሞ ከነበረው ወጣት ጋር በፍጹም የሆነ የትውልድ ክፍተት ተፈጥሯል ይባል ያ የትውልድ ክፍተት ነው አሁን ዋጋ ያስከፈለን ያለውና ያ የትውልድ ክፍተትን ለማጥበብ ግን ኃላፊነቱ የኔና አንተ ብቻ አይደለም ከብዙ ሰዎች ከብዙ ተቋማት ኃላፊነት ይጠይቃል የዛ ድምር ውጤት ካልሆነ በስተቀር ውጤት ይመጣል ይላል አሰበው ያ በጣም እንደውም አሁን ካነሳው ነገር ጋር የሚገናኘው ነገር ይሄ የፊልም የሶሻል ሚዲያ ወርልድ ላይ ስትመለከት አሁን አስተውለህ ከሆነ ከተማዋ ላይ በጣም የሚዘገነን የዝሙት መንፈስ ተለቋል ተመልክተህ ከሆነና ወጣቶች በቲክቶክ ላይ በሶሻል ሚዲያ ላይ አክት የሚያደርጉበት መንገድ ቶሌላውን ቁጭ ብለው ፊታቸው ላይ ያለው ኤክስፕሬሽን የዝሙት ነው ሴት ልጅ በቃ ወንድን ሴዲዩስ የሚያደርግ አይነት ፌስ ፌሽዋል ኤክስፕሬሽን አለኩ አይደል ደስ አይነት ሴት ወንዶቹም ደግሞ በቃ የመጨረሻ እንደ ሴት አክት ማድረግና ይሄ ሴቶችን ደግሞ ሴዲዩስ የሚያደርግ በጣም በቃ ይሄ የሚዘገነን አይነት ለመግለጽ እንኳን የሚዘገነን አይነት ኤክስፕሬሽኖችን ያያየን ያለ ነው በቃ የሚሰራጩት ነገሮች እንዳለ እንደሱ አይነት የዝሙት ኮንተንት ያላቸው እና ይሄ ዝሙት መፈጸም ካገኙት ወንድ ጋር አመተኛት ሴቶችን እና ወንዶችን ለእንደዛ አይነት ነገር ማነሳሳት እንደ ኖርማል እና በቃ ምንም የተለየ ነገር እንዳልሆነ ተደርጎ የሚታሰብበት አይነት ሲቹዌሽን ላይ ደርሰናል አሁን
እነሱ ምን ይፈልጉት እኮ ይሄንን ነው ሮቢያን እንግዲህ ካንተም ጋር እንኳን በተለይ ግብረ ሰዶማዊነትን በተመለከተ እጅግ በርካታ ፕሮግራሞችን ሰርተናል አላላ ስለዚህ እውነታውም ይወስድህ ወደዛ ነው አሁን የጨለማው ኃይላት አባላት እንግዲህ የምድር ተወካዮች ምንላቸው ማለት ነው ወርልድ ኢኮኖሚክ ፎረም ውስጥም በላው ዩናይትድ ኔሽንስ ውስጥም በላው ሌሎች ተቋማት ውስጥ ከዚህ በፊት ያነሳናቸው ተቋማትም ውስጥ ያሉ ሰዎች ዋነኛ አጀንዳም ይሄንን ነው እንደናው ተወልዱ ላይ በደንብ የዘሙት መንፈስን አስፋፍተህ በዛ መንገር መስኬድ ማማስኬድ ቀድሞ እንዳልና ወደ ሰዶም ወደ ቀድሞ ታሪክ መመለስ እና ሉሲፈር የሚፈልገውን እግዚአብሔር የሚቃወመው ነገር ወን ማድረግ ነው የጸር ክርስቶስ ዘመቻው ዋነኛ ዓላማ ይሄ ስለሆነ ማለት ነው እዚህ ጋር ግን በደንብ ሊታሰብበት የሚገባው ቲክቶክ ሚዲያዎች የቲክቶክ ላይ የሚለቀቁ ቪዲዮዎችን እንመለከታለን እነዛ ቪዲዮዎች ከጀርባቸው እንደ ወላጆች ሁሉ ማለት ነው የምትለው አሁን ቀደም ካንተ ጋር ያወራን ነበር የዘጠኝና የ10 አመት ልጅ ቲክቶክ ቪዲዮ ላይ እንትን ብላ ሜካፕ ያደረገች ምታሰ እንደ 9ና 10 አመት ልጅ ወጣ እንደዛ አይነት ባህሪ ስታንጸባርቅ ወላጆቹ የት ናቸው እርግጠኛ ነኝ ወላጆች ያሉበት ቤት ውስጥ ነው ያ ነገር የሚሰራው ስለዚህ ወላጆች እንት ትክክል ነው ብለው ተቀብለውታል ወይ እንዴ ተው አይባልም ወይ የበፊት ልጅ እኮ የሚቀጣበትን እንትን እናቃለን እኮ አይደለ ትንሽ ከመስመር አይደለም መስታወት ጋር ቆመ በእንደዛ አይነት ሁኔታ ሜካፕ እየተቀባባ ካንተም ማይጠበቅ ከድሜም ማይጠበቅ እንዳልከው ይሄ ደግሞ ከዝሙታይ መንፈስ ጋር የተገናኘ ነገርና አክሰስ ታደርግ አይደለም በሆነ ነገር ትንሽ ከስራት ስትወጣ ወላጅ ይገስጽ የነበረበትን መንገድ እናስተውሳለን አሁን ግን ከመስመር አልፏል ልጆቹ ብቻ አይደሉም ከመስመር ያለፉት ወላጆችም ከመስመር አልፈዋል ልጆቻቸው ያንን አድርገው እጅግ በርካታ ሰው የሚመለከተው ማህበራዊ ሚዲያ ላይ ሲለቁ ያጨበጭቡላቸዋል እንጂ ለምን ብለው አይጠይቁም ከብቷል አንደም ለጥፋታችን መንሰይ ነው ብዬ ማሰበው እሱ ነው ከብቷል ወላጆች ኮምፕሊት ልጆቻቸውን ትተዋቸዋል ግን ውጤቱም ደሞ እየተመለከቱ ነው በርካታ ወጣቶች እየጠፉ ነው አና የሚገርም ቃል ኪዳን የሚባል መጽሔት ነበር ካስታወስከው ከአመታት በፊት በደንብ ይነበብ ሰው ያቀው ነበርውና እዛ ስንሰራ ቢሮአችን አካባቢ አንድ ጥሩ ኢኮኖሚ ያላቸው የሚባል ማህበረሰብ ልጆች የሚማሩበት ትምህርት ቤት ነበርና አጋጣሚ ሆኖ በመውጫና በመግቢያ ሰዓት ላይ የምትመለከተው ነገር ራስን ያመ ነበር እንግዲህ እንዳልኩ ጥሩ ኢኮኖሚ ያላቸው የባለስልጣናት የሀብታም ልጆች ምናምን የሚማሩበት እንትን ነውና የልጆቹን እድሜና የሚያደርጉት ነገር ስትመለከት እንዴ ወዴት ይሄድን ነው ትል ነበር እንግዲህ ከ10 ምናምን አመት በፊት ነው መናገረ ያ ነገር ግን አሁን በጣም ፈጥኖ እዚህ ጋር ደርሷል አሁንም መፍትሄ ካልተገኘ ይሄ ነገር ደግሞ ፈጥኖይቱ ጋር ሊደርስ እንደሚችል መተንበይ ያን ያህል ከባድ አይደለም ራቢ ገብቷል ወጣቱ ጠፍቷል አው ጠፍቷል በፊትና በአሁኑ መካከለ ያለው ክፍተት ሰፍቷል አው ሰፍቷል ያንን የሰፋ ክፍተት ግን እንዴት ልናጠባው እንችላለን ነው ቀደም አንዳንድ መፍትሄዎችን ለመጠቆም ሞክረናል አይደለ እንደውም አንድ ፕሮጀክት የሰራልች ዝም ብሎ አውርቶ የነበረ አሁን ችግሩ ምንድነው አሁን የሱስ ስጋት ምንድነው እንዳይነ ፕሮጀክቶችን ግን ይዤ ብቀርብ ሰው ያዋል አያውም ነው እነቱን ነው ሰው ከመያነጽ ነገር ይልቅ የሚያፈርስ ነገር ነው ማየት እየመረጠ የመጣው ይሄ እንግዲህ አምራችን ላይ ተሰራ አደገኛ ነገር ውጤት ነው እንዴ ሰው የሚገነባውን ከመጥፎ ነገር የሚሰማውን ነገር ትቶ የሚያጠፋውን ነገር የሚመርጥበት ሰዓት ላይ ከደረስክ ምንድነው ልትልም ትችለው አሁን ማበራየም ሊዳም ልከስተ መልከትኩ ከፍታ ተመልካቾች ያሏቸው ፕሮግራሞች ምን እንደሆኑ ይታወቃል አይደል ስለዚህ አሁን ይሄ ልጅ ምንድነው ያለው ስፒሪቹዋል በሆነ መንገድ በተለይ ህፃናቶች ማለት ነው አይ ቲንክ እንትን ባለሙያ ነው የግራፊክስ ባለሙያ ነው አኒሜሽን ምናምን ይሰራል በአኒሜሽን ባሻንጉሌት በማማ አድርገ ይሄ ኢትዮጵያዊ ማንነት ማስተማር የኢትዮጵያዊ ታሪክን የቅርስ ቦታዎችን ማስጎብኘት ልጆችን በጣም ኢንተረስቲንግ በሆነ እንትን ማለት ነው አሁን የልጅ ስጋት ግን ምንድነው እንደዛ አይነት ነገሮችን ዩቲዩብ ላይ ብለክ ተመልካች አይኖረኝም ነው እንደ አይነት ፕሮግራሞችን ተመልካች ለምንድነው ማየት የማይፈልገው ከዛ ይልቅ ግን ሴክሹዋሊቲ የሆነ ነገርን ስትለቅ ገብቷል within 1 hour ምን ያህል ቪወር እንደሚመለከቱ ያለ ስለዚህ አምሮአችን ወዴት እየሄደ ነው ምንድነው ያለማመዱ ነው ያሉት ከዚህ ውስጥ ማንወጣ ከሆነ ደግሞ ዘነ እንትናችን ምንድነው ቀጣዩ ትውልድ ምንድነው ሊሆን የሚችለው እሱ ሁሉ አብሮ መታሰብ አለበት ገብቷል ዓለም ተጎሳቁላለች ስለዚህ እኛ በጸዳች ዓለም ላይ ሳይሆን በተጎሳቆለች ዓለም ላይ መራመድ ነው እየመረጠን ያለ ነው ሰው የሚያርመውን እንዴ ወደ ፈጣሪ የሚመለሰው መንገድ ትቶ ተቃራኒ ነው መንገድ የሚመርጥ ከሆነ አደጋ ነውና ዝም ብለ የመጨረሻው ዘመን ነው ብለ ብቻ ልታልፋ ይገባም ገብቷል
يبزام ميناسم أفتيه اللي تفعله كي جبالنا كبار زمننا هو روي إيه نقدر نقوله بجزي نندلكو تنميل كونه يسافرني ميمة أو يهولو من نشأونا نلجو كنا جرنا جرنا صارناو أري ما تشاس فرحال جن كجابو ولا متحتاج تواجهو ما برأيي كوسوس تجاب توال لازم بيتسوم تمرت بيتوتشم زين قرلا يبان بلي صاروا يقبل يا بس يا قط عمين دوم زي قدر لا ينديت النسرة بس يقدر لا ميام ماكرون سبوق كارلو هذا جيو تاتوتشن ديت نادرس ما درج ميتشالو بتريد مو بتمرت بيتوتشم مكابي يا لو نجاروتشن مرة جاوتشن عندي ساتون في كارنيا هونو تعمل كاتوتش كارلو بتريد يا منجر سايكولوجي ملا يوم ميسارو يطلع يطاري كوتشن ميمياوكو عندنا درج مو ولا جوتشونو لجو تشاچو يتلايا نغر است يغبو باچو كذا دغمو انديوتو ميرداچو نغر كاله كلجو تشاچوم غارا انديت كومونيكيت انديميادرغو لليلوت سوبوچم شير انديادرغو ادل مستات انفلغالن معناتنا بتلاي دغمو تمرت بيتوچ اكابي يالون نغر استماريوچ متتو بينغرو اندسي دنيالني استماريوچ هاي سكول استماريوچ اي اليمنتري استماريوچ متتو لجو تشاچن يتنا يالوت من اينت ستاتس لاين يالوت كولا جيلك አስተማሪ ከልጆች ጋር አብሮ ብዙ ጊዜ ያሳልፋል ስለዚህ እነሱን በደንብ ያቃቸዋል ወላጅ ከወላጅ ልክ አስተማሪዎች በደንብ ያቃቸዋል በያስባለው ምክንያቱም የሚውሉት አብሯቸው ነው ምናልባት ቤተሰብ ቤት መጥተው ልጆች በቃ የሆነ ሰዓት ይመጣሉ ከዛም በኋላ ያነባሉ ወይ መንታ ክፍላቸው ናቸው ከዛ ለራት ይገናኛሉ በደንብ ያወሩን ከፋሚሊ ጋር እንደሱ እንደሱ አይነት ነገሮች ይፈጠራሉ ብዙ ጊዜ በቤት ውስጥ ግን ከዛ በተሻለ አስተማሪዎች ልጆችን በደንብ ያቃሉ ስለዚህ ሐላፊነት የሚሰማቸው አስተማሪዎች መጥተው የልጆችን ስታተስ ቢነግሩን ደስ ይለኛል። ከባህ ማወቅ አለብን መጀመሪያ ከውቀት ነው መፍትሄ የሚፈልገው አይደል? መጀመሪያ ፕሮብለሙን እንዳልከው ማወቅ አለብን ማለት ነው። ከዛው እጪ ግን እኛ ፕሮብለሙን ብቻ መናገር ሳይሆን ደግሞ ሶሉሽኑንም እየተናገርን ያለ ነው። አንዳንድ ጊዜ በጣም በቀድቅድቅ የሆነ ጨለማ ካለ ስለ ጨለማው ማብራራት እና ስለ ጨለማው አይነትና ጥልቀት መናገር ብቻ ጨለማውን ብርሃን ያደርገው ማለት እና ጨለማው ላይ ግን አንድ ሲንግል ላይት ስትለቅ የት እንደሄደ ታጣዋለ ጨለማው አይደል ስለዚህ ጨለማ ካለ ብርሃን ያስፈልጋል ማለት ነው ስለዚህ እንደዚህ አይነት ህይወት ውስጥ ያሉ ሰዎች ካሉ ወደ ክርስቶስ እንዲመጡ ወደ ቤተ ክርስቲያናት እንዲሄዱ ወደ እምነት ቤቶቻቸው እንዲሄዱ ወደ መስጊዶችም ሊሆን ይችላል እንዲሄዱ ወደ ፈጣሪ እንዲመለሱ ግብረ ሰዶማዊነት መንፈስ ስለሆነ መንፈሳዊ ችግር ስለሆነ ያ መንፈስ ሊጸለይላቸው ይገባል ከእግዚአብሔር ጋር ህብረት ሊያደርጉ ይገባል ስለዚህ ወደ ክርስቶስ ሊመጡ ይገባል ማለት ነው ቤታቸውን ዘግተው በመቀመጥ የሚመጣ ሶሉሽን የለም እሺ ለሰው ላይ ነገር ይችላል በጣም ከባድ ኢሹ ስለሆነ ሰው ላይ ነገር ይችላል ለቤተሰብ ላይ ነገር ይችላል ግን ከእግዚአብሔር ጋር ይነጋገሩ ይሄን ጉዳይ እግዚአብሔር ጋር ነው መፍትሄ ያለው እና ብዙ ጊዜ ተመልክተ ከሆነ ይሄ ትውልድ ጠፍቷል የሚል ሰው ብዙ ነው ምሁራኖች የሚባሉ ሰዎች እየመጡ በቃ ትውልዱ የጠፋበትን 10 መንገድ ይነግሩዋል አፍቲው ግን አዎ ትውልዱ እንደጠፋ ካንተ በላይ ያቀዋል አይደል ከነዛ ሰዎች በላይ ያቀዋል እኮ አይደል የወደቀ ሰው እንደወደቀ ከመውደቁን ካየው ሰው በላይ እንደወደቀ ያቀዋል ዋናው ባለ ታሪክ ሷል ገባ ስለዚህ እንዴት እንደወደቀ አወዳደቁን ያ ወዳደቁን አይነት ከምትነግረው በታነሳው ነው የሚሻለው አይደል ስለዚህ ወላጆችም ሰፖርቲቭ መሆን ያለባቸው እንደዚህ አይነት ነገሮች በሚሰሙበት ጊዜ ሰፖርቲቭ መሆን አለባቸው ወደ እምነት ተቋሞችም ይወሰዷቸው እና ይሄ ሲሪየስ ፕሮብለም ነው ማለት ነው አይ ቲንክ በወላጆችና በልጆች መካከል ያለ በጣም ትልቅ ጋፕ ትልቅ ስፔስ ሆኖ አግኝተናል አዎ እንተናም ነው እንዳልከው እኔ አሁን የሚያስማማኝ ነው የበለጠ የገዘፈ ሐሳብ ነው የምለው የሆነ ያለው ዓለማዊ ሳይሆን መንፈሳዊ ጦርነት ነው እኔ እንደሚገባይ ማለት ነው መንፈሳዊ ጦርነት እና መንፈሳዊ ጦርነት ነው ልታሸነፈምት ይችላልና ብዙዎቻችን በእምነታችን መላላት ዋጋ እየከፈልን እንዳለን ነው የሚሰማኝ ከእግዚአብሔር መንገድ ብዙዎቻችን አርቀናል ወጥተናል ያም ስለሆነ ነው ሌላው ቀርቶ በመናቃቸው ትምህርት ቤቶች እንኳን የሆነ ያለው ነገር ስትመለከት ይሄ ነገር ዝም ብሎ ዓለማዊ ብቻ እንዳልሆነ ትገነዘባለህ ከመቼም ጊዜ በላይ እጅግ በርታታ ትምርት ቤቶች ውስጥ እኮ ኢቨን የትምርት ቤት መለያ ልብሳቸው ሁሉ የገርሰረማያን ባንዲራ ያለበትን ትምርት ቤቶች ያያየን ነው ስለዚህ በይፋ እየተሰራ ነው ማለት ነው ያ
ስለዚህ እኛ እንደውም ይያልን ያለ ነው ምንድነው ትምህርት ቤቶች እዚህ ጉዳይ ላይ በደንብ ሊሰሩና ወጣቱ ሊመረሱት ይገባል ነው አይደል ይያልን ያለ ነው እንኳን እንደዛ ሊያደርጉ ይቀርና ትምህርት ቤቶች እኮ የህፃናቶችን ምንም የማያውቁ ህፃናቶችን ኢትዮጵያ ውስጥ ነው ማለት ነው አሜሪካው እንግሊዝ አይደለም ኢትዮጵያ ውስጥ የገብረ ሰደማይነት አርማ ያለበትን ዩኒፎርም ያለበሱ ነው እንዴ ይሄንን ያያይህ እንዴት ነው ስለመፍቴል እናወራም እንችላለን መጀመሪያ ትምህርት ቤቶች ከዛ መጽራት አለባቸው ይሄን ያደርጋ ያሉት ኢትዮጵያ ምድር ላይ ነው አላማቸው ምንድነው ያ ትምህርት ቤት ባለቤት ይኖራል አለ እነዛን ህፃናቶች የገብረ ሰደማይን አርማ ያለበትን ባንድራ ያለበትን ዩኒፎርም ሲያለብስ ምን ፈልጎ ነው ምን አስቦ ነው ምን ማስተላለፍ ፈልጎ ነው ከሳጀርባ ከሱ ጀርባ ምንድነው ያለው? ትምርት ቤቱ የሚተዳደረው በማበጀት ነው። እንዴ? እዛ ትምርት ቤቱ ልጆቻቸውን የሚያስተምሩም ልጆች እንደዛ አይነት ዩኒፎርም አሰፉ ሲባሉና ምንድነው እንቢማይሉት? እንዴ? እኔ አሁን ትምርት ቤት እንደዛ አይነት ዩኒፎርም ይለበሱ ቢባል ከትምርት ቤቱ አስወጣታለሁ እንጂ አላስተምራትም። አውጣ? ግን ወላጆች እየተቀበሉ ነው። ይሄንን ምንለው ለምንድነው ልጆች ለብሰው ስለአየን ነው ኦፊሻሊ። ስለዚህ እኔ እናንተ ጋር ቁጭ ብለን እኮ አሁን ያስጨነቀን ያለው መፍትሄ ጉዳይ ነው አይደል? አኔ እናንተ መፍቴው ሲያስጨንቀን ግን በትክክል ምንም የማያውቁ ህፃናትን ዩኒፎርም አልብሶ የገብረ ሰደማይነት ዩኒፎርም አልብሶ አደባባይ ላይ የሚያወል ትምህርት ቤት ይያየን ነው ስለዚህ ትግሉ ቀላል አይደለም ኦቢ አሁን እየሰማነው ያለውም ነገር ወደፊት ይፈጠራል የሚባለው ነገር በጣም አደገኛ ነው ይሄ ድምር ውጤቱን ስትመለከት ቀጣ ከመንፈስ ጋር የሚያዝ ነው ብዬ ነው እኔ የማስበው ግን ኢትዮጵያ ውስጥ እንደ በፊት ቆይ አይደለም ዩኒፎርም እንደዛ አይነት ዩኒፎርም ልታለብስ ይቀርና ግን ሐሳቡን ተንቢል ህዝቡ ላይ ያለውን እንትን ታቀዋለ አሁን ግን ደጋግመን ፕሮግራም ስንሰራ እንደምንለው አይቀለል አድርጉት እየተባለ እየተለማመደ መጣና አንድ ትምህርት ቤት ሁለት ትምህርት ቤት ይያባል አሁን አብዛኞቹ ትምህርት ቤቶች እንደዛ አይነት ዩኒፎርምን ፕሮሞት ያደረጉ ነው ስለዚህ ውጭ ያሉት ሰዎች በስሜ ተቀሰማቸው ሰዎች አላማቸው ኢትዮጵያ ውስጥ ባሉ ኤጀንቶች አማካኝነት ይሰካላቸው ነው ማለት ነው ስለዚህ ህዝብ ምንድነው ቁጭ ብሎ የሚመለከተው ነገ ቤት መጥቶ ቢጃማህም በዛ አይነት ዩኒፎርም እንዲሰራልህ ነው ወይም ተጠብቀው አይደል ወላጆች መብት ቆላቸው አይደል ልጅን ከፍዬ የማስተምርበት ትምህርት ቤት ውስጥ የሆነ ነገር ሲከሰት ለምን ብዬ መጠየቅ መብት አለኝ በነፃ ስለማላስተምር ኢቭን በነፃ በጀት ተመደቦላቸው የሚማሩት ትምህርት ቤቶችም ቢሆን ኢትዮጵያ የማነታቸው ስለሚያስገድዳቸው ለምን ብለው ሊጠይቁ ይገባል አለበለዚያ እየመጣ ያለው አደጋ ከባድ ነው ምንም የማያውቁ ህፃናት ላይ አምራቸው ላይ አሁን እየረጨን ያለው ምንድነው እየተከልን ያለው ነገር መጨረሻው ከዚህ የባሰ የከፋ ሊሆን ስለሚችል እዛም ላይ ትኩረት ሊደረግበት ይገባል። በተለይ ደግሞ አንድ ነገር ትዛለኝ ወርቅ አሁን የምናስተላልፍበት ፕላትፎርም ራሱ የተጠለፈ እንደሆነ ይታወቃል። ግብረ ሰዶማዊነት እንዲነካባቸው የማይፈልጉ አካላት እንደሆነ ይታወቃል ሶሻል ሚዲያ ዩቲዩብ ማለት ነውና ከጥቂት ጊዜ በፊት አንድ የቤተ እምነት ዩቲዩብ ቻናል ነበር በጣም በሚሊዮኖች የሚቆጠር ተከታይ ሰብስክራይበር ያለው በሚሊዮኖች የሚቆጠር እይታ ያለው ትልቅ ቻናል ነበርና ምናልባት ተመልካቾች ያቁት ይሆናል ፕሮፌት ቲቪ ጆሹዋ ይባላል የኢማኑኤል ቲቪ ናይጄሪያ ውስጥ ያለ ነውና ግብረ ሰዶማዊነት ህይወት ውስጥ ያሉ ሰዎችን አጋንንት ያሶጣ በማህበራዊ ሚዲያው ይለቀዋል ማለት ነው በዩቲዩብውና ኢሚዲየትሊ ነው ዩቲዩብ የተዘጋው በሚሊዮኖች የሚቆጠሩ ተከታዮች አሉት ዩቲዩብ አሁን ግለሰቡ በህይወት የለም እና ከአመት እና ከሁለት አመት በፊት የተፈጠረ ታሪክ ነው የምነግረው እና ግብረ ሰዶማዊነትን ስፒሪት ነው ብሎ ተናግሮ ከዛም በኋላ ከሰዎች ውስጥ አጋንንት ሲወጣ ከግብረ ሰዶማዊያን ውስጥ አጋንንት ሲወጣ የሚያሳዩ ቪዲዮዎችን ስለለቀቀ ብቻ ዩቲዩብ ተዘግቶበታል ገባ ስለዚህ ይሄንን መልእክት በዚህ ቻናል ማስተላለፍ የማንችልበት ጊዜ ሊመጣ ይችላል አስማጣራታር አሁን ነው ያለን እድል አስማጣራታር አይ እዚ ላይ እንደው እንኳን ነጥቡን አነሳው ለምን መሰለ ነው ባለን ጊዜ ማለት ነው ፕሮግራም የሚከታተሉ ሰዎች እንደው ተዘጋጅተው እንዲጠብቁ ወደ እግዚአብሔር መንገድ እንዲመለሱ እሱም መዛግብቱ ላይ በቃሉ እንዳለም ተዘጋጅቶ ጠብቁ አይደለም ይለው ቢያንስ ተዘጋጅተው እንዲጠብቁ አዌክ ለማድረግ ነው ወይም ለማንቃት ነው ይሄንን ፕሮግራም እየሰራን የመጣ ነው እንጂ ነገ ከነጎዲያ እንደዚህ አይነት ፕሮግራም የሚሰሩ የዩቲዩብ ቻናሎች እርግጠኛ ሆኜ ለመናገር አይኖርም ምክንያቱም ሞር አሁን አምናያቸው ምልክቶች ያንን የሚያሳዩ ስለሆነ ማለት ነው በዚህ ጉዳይ ላይ እንዲሰራ አይፈልግም አው አይፈልግም የዩቲዩብ ፕላትፎርም ደግሞ የማን ሆነ ይታወቃል ስለዚህ ሰዎች እዛው ስለላሉ በዛ አይነት ጉዳይ ላይ እንድትሰራ አይፈልግም ነው ማናን ጊዜ እንደዚህ ጠንከር ያለ ነገር ስለሰራ ስራይክሩ ይልኩበት ይሄላ
نجاك أنا قاعد أنت راشين دي ورا يفعل لكم أهون هي حساب الموسى الروديس ناو كأنه من دقق من وده من الناس هو ده مايكل سويفت حساب ناو أسوه بقى قالوا يجيبوا نجار الله بيعلو أسرار الإنسان ما نعرف ليه أنا مساسي سيف غير اللي فشنال سي سيف مالت ناو بس يقول ده لا بقى يعني ده فعل لكن إنه هنا لنا وتيتام ما نون لنا هنا نميكاون ماني هون ألبون ده نجارن ثنا غيرنا له دقق منه مالت ناو سلزي أهون يتم الكسنة الله أسوه ناو نزيس وجه كأدم بلو بدم ثنا بوسار تاو على ما أشون ناجن لا أشون بمسح درجة خلواس كم توتال. أبغى. سلّس يعني أنا ما يقبل مليون دمي شلونو نقرأونال. أدلهم يا يوتيوب قناة كوالكو. يوم نترك أمات هولو عند زين إذا ما يسافر كبت جزلا هولو لندرس إن شاء الله. كذي ولا يوم نفسو جايل لما من الأول زانو. إيه بتشون سويش بتشام يعرفوا تعلم. أسبريتوم ناو. ما ترش على كوي يوم يوم نش. يتو السنة أمات هاتكوي سكالة تلالا. كذا ولا نو ما قرتش ملكة شوالي كيونا ميتشلو تجي سلز يعني أنا بترشاو مقالة جاز زمن لاي كذي ما يباسة أرجع كذي يباسة كفات النملكة تعلنا النام يعني أنا بيدق في سويش كف كف سلول تايت شلا الله ما ركع شوالي كرم على ما ترشاو لا يا ما ركع شوالي كرم لنا يوتيوب قناة بتشار اللهم ليلوش ليلوش عندسي هاي نسنا قرن أما تكاون باشوا مدركوا شلو ليزاقو لتكلك كلولو تشلا الله بس يقول دالي ما نمدي سار عيف اللقم سلام ما يفعل لكم كونان إيش بس كم الناس هو بلاي بس قد يلا يمسارو تمرت فيتو شيء بس زي ما توت أنا سين سمندنا يسارو سلا يونيفورمون لجوتشنا سامنا متالبس كونه يسارهان ولا لمن تركم إله كم بلجيم كا أما كائنات فرموت ما لا يدرك هلا لازم بركة تام تفيتو شيء بس زوناو نجا كنا قرية رقم ليلو يتكو أما توت ليجا وايش لال هون بلال ما قاتو من ماستنا إلا نم لازي قلتنا وجن ما شيء منهم ماش دهنا سنا كروتشسكي قام وهم نام يوتيوب سكيز ذا قدرس من نجاراتنا أنتم أنم سو ما انقطع أنم سو تزجاجي تو عندي تبقى مارك كجزاير كون ما قومنا ونا لازي يا ويلين تلاهون ولا ما نا لو جوتشون ليش نادنا ناچونو قبضوا لو جوتشون ليش نادنا ناچوب زوج ما هو رأيك أوس قبضوا على دال كوس لازي لجوجشنا منارنا بتن منجد ما تقوم على بن جن بزوم أفتيوجشنا بتاكرهم تكلينيو تكلينيو نا يتشاله ما أفتينا ويا ماسة من دالكو وده من تاجوما من لسنا من تاجوا لا من لسنا بشار اللهم يعني ده بس أماين سهون يسقبار أماين أميون تولد بذات ما فراتنا هو أمنا تلا يتبقى سطونكو يفلقا وسترن دفلقا بيشافرن دفلقا أنت بيل أنت أنداس كاملاك سلالة أمنات أملاك أنت جنارك تدنا الله أفضل سلزي يعلمن ما مشامش يعلمن ما قرأت منك تكلم يوم منك بقى وده ميامنو بث وده أمنات أشوف ملسا تنكر أمانيا ديهون ما درجنا لازم يكون عم بزوج جايزة كونا إن زين البرنامج وش لاي تصفو متصفو شو ستانب مجمر علم دناو تنكر رامس وش ما تفتح ميفلقاو يسولي تنكر أمنت كله إن السلة مي فلقو تاجن دايم متشاجم قبلتوه تنكر أمنت كله أملاك أنتي زاله إن السلة مو سوون كاملة قامات على هذا وانني أجن داشو سلزي سوون كاملة كوجا حتى لو كانت تلوت يفلقو تنجا مارك يشلالو تنكر أمنت كله مهابرة سبق لأن سوا جن دايم متشاجم سلزي لازم نعم زوجي أبي هذا كريستيانات لا يمنتها قامات لا بس لتنكر هذا ولا ميتا سبوت لا بيجي زيو تكاتم بتملكة أو سيرة بتملكة أو لزانو لازم يامن ده هنا نقطة أما تأكل لاي تبقى هنا على بني ميلو كلو شيء تشعله مفتيهنا أما راجع ما بيأس والله ملك عم قدي ورك ترو كوي تعرف كان المالتنا بس اللي دمو ولا جوش لجين بمية بات من قد مراو بعد جم جزء بس ما قلنا جزء كذي أفكا كايلم من ميلو مسافك دوسنا لجوشين ممرات يولا جوش على في نتنا كذا وجدك مو ليلو تشمد بالدشة كلات هلا فينا تشولي وتو يقبل بيجي أسوال وين مالت نوس لذي يطلع يوم مرة جاوا تلا تشوف سوتش هون براشين كفتناو لساتوني تلالو مقرب مفلجو يطلع يوم يانس تاريخ على تشوف وين لقو يطلع يوم مفتيها صعب على نميلو سوتش براشين كفتناو مرة كاشين كفتناو مالت نو يوم نسارة ولها قرنو يوم نسارة ولا تولدنو لذي بكربت بنسارة دعمة تشالا نقدر مامتاتن تلالا بلا الناس تبالن لذي ورك بتعم تروكوي تعرف جنا next time بليلها سبوقين الجنا يعني لا جزاك الله استلي نمسكنا الله شيء نعم جزاك الله